ብዙዎች ያጋጠማቸውን አስደሳችና አስደንጋጭ ነገር በካሜራቸው ጋር ለማስቀረጽ ሲሞክሩ እንመለከታለን። እነዚህ ቪዲዮዎች ደግሞ ሌሎች ሰዎችን ያስደንቃሉ፣ ያስገርማሉ። ብዙውን ጊዜ በከፍተኛ ጥበቃ በሚያስፈልጋቸው ቦታዎች ላይ የተገጠሙ ካሜራዎች የማይታመኑ ነገሮችን ሲቀርጹ እንመለከታለን። ሌሎቹ ግን አንድ ነገር እየቀረጹ እያለ ሌላ የሚያስገርም ነገር ያጋጥማቸዋል። Forsaking all others, be faithful to him. Oh, oh God! No, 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 no! Oh my God! Oh my God! Wait! ስለዚህ ያንን ወደ መቅረጽ ይገባሉ። ለመሆኑ በዛሬ ቪዲዮአችን ላይ 30 አስገራሚ ቪዲዮዎችን እንመለከታለን። ግን ሰብስክራይብ ማድረግ የደውል ምልክቷን መጫናችሁን አትርሱ። ቆይ ላይክ ማድረግ እንዳትረሱ። ይቺ እናት ልጆቿን ትምህርት ቤት እየወሰደቻቸው ነው። አናምን እናማ ተመልከቱ፣ እንዴት እንደጣላው ታውቃላችሁ? ባር ነው ብቻ ያሳዝናል። ወደ ቀጣዩ እንለፍ። ይህ ሰው ስራ ቦታ እየሰራ ነበር፣ ግን ኮምፒውተሩ አልሰራም አለው እና ምን አደረገ? ተመልከቱ። ኮምፒውተሩ ለመስከር ብሎ ብቻ ሞዶሻ ይዞ መጣ። ስለዚህ ኮምፒውተሩ ምን ያህል አበሳጭቶታል ማለት ቢገርም ነው። ይህቺ ሴት በቆሎ በተለየ መንገድ ለመብላት ስትሞክር ምን እንደተፈጠረ ተመልከቱ። ይህ ሰው በፓራሹት እየሄደ እያለ ምን እያደረገ እንደሆነ ራሱን ለማንሳት በአለማችን ላይ ውድ የሆነውን ስልክ ይዞ ለመቅረጽ ሲሞክር ምን እንደተፈጠረ ተመልከቱ። ይቺ ሸረሪት ራሷን ለመጀመሪያ ጊዜ በመስታወት ስታይ ምን እንዳደረገች ተመልከቱ። ይህ ወጣት ሲንቀለቀል የባቡር ሀዲድ ዋሻ ውስጥ ገባ። ከዚያን ይቺ ላም በባቡር መንገድ ላይ እየተንቀባረረች እየሄደች እያለ ኤዲተር በአንድ ሹል እንጨት እዛ ጋር ያለውን ሀይላድ ለመምታት ተዘጋጀ። ግን ይህ ሰው ከአንድ ዛፍ ወደ ሌላ ዛፍ ለመተላለፍ ገመድ ተጠቅሞ ለመሄድ ሲሞክር ይህ ሰውዬ በአንድ ውሃ ዳርቻ ላይ ማግኘት ገባ። ነገር ግን በውሃ ውስጥ የዚህን ሰው የመጨረሻ ማየት ትፈልጋላችሁ? ይህን ቪዲዮ እስከ መጨረሻው ተመልከቱ። እነዚህ ሰዎች ይህ ልጅ ፍራንክ ለማድረግ ሲሞክሩ ይህ ሰውዬ አውሮፕላኖች በሚሄዱበት መንገድ ላይ ቆሞ እያለ እነዚህ ሰዎች እየተገበያዩ ነበረ። ግን ነገር ግን አንድ ያልተጠበቀ ነገር ተፈጠረ። የፉክክር መጨረሻው ይህ ነው። ይህ አውሮፕላን ለማረፍ እያሞከረ ያለ ተዳደረው ያለ የነበረው ንፋስ እንዴ እያወዘወዘው ነበረ። እነዚህ ፖሊሶች ወይም ሰላም አስከባሪዎች ረዥም ፎቅን በሊፍት እያወጡ እያለ የሰሩትን አስገራሚ ሙዚቃ ተጋበዙልኝ። እነዚህ ወንድና ሴት በአውሮፕላን እየተጓዙ እያለ ያልጠበቁት እንግዳ መጣባቸው።
እርግጥ ጋብቻ አስደሳች ቀን ነው፣ ግን በዚህ ሰርግ ላይ ሙሽራው አስገራሚ ነገር አድርጓል። ይህ ሰው ከሌትሪት ጋር እየተቃለደ እያለ እነዚህ ሰዎች ባቡር ሀዲድ በኩል ረዥም ሲኖትራክ ይዘው እየተጓዙ እያለ ሀዲዱ ላይ መኪናው ቆሞ ሲቀር ይህ ባቡር በመንገዱ ላይ ቆማ የቀረችውን ሊሙዚን መኪና ባጭሩ ቀጫት። ይህ እውነተኛ አይደለም። አንድ የሂሳብ መምህር ኮምፒውተሩ ላይ ያለውን እሱን የሚመስል ሰውዬ ሲያነጋገር የሚያሳይ ፍራንክ ለተማሪዎቹ አሳይቷል። እነዚህ ፖሊሶች የሚሮጥ ሌባ አግኝተናል ብለው ያማቾች ከአንድ ወንዝ ላይ ተንፈላሰው እየሄዱ እያለ ነገር ግን አንድ ትልቅ ሰውዬ በፊት ለፊቱ ያለውን የነበረውን ባቡር እየቀረጸ እያለ ከጀርባው እየመጣ ያለውን ባቡር ባለማየቱ እነዚህ ቲክቶከሮች ራሳቸውን በመነጽር ሸፍነው ራሳቸውን አይን ስውር እንደሆኑ እያስመሰሉ በእጃቸው የዓለማችን ውዱ ላፕቶፕ እና ታብሌት ይዘው ወደ ውሃ ሲሄዱ የተፈጠረውን ተመልከቱ። አንዳንዴ ጥሩ ሰዎች አይጠፉም። ለእነዚህ ጥሩ ሰዎች አንዴ እናጨብጭብ። ይህ በተለምዶ ማሆ ቢች ተብሎ የሚጠራው የባህር ዳርቻ እኛ እንደምንገምተው አይነት ባህር ዳርቻ አይደለም። ይህ የፈጣን ሯጭ ውድድር በኪሎ እና በአካል ብቃት በጣም ወፍራም የሆነ ሰውዬ እነዚህ ሰዎች ሁሉ በልጦ ሲሮጥ እና ሲያሸንፍ ያሳያል። ይህ ልጅ በአንድ ስፖርታዊ ጨዋታ ላይ ካሜራማኑ ወደ እሱ ካሜራውን ሲያዞር ያደረገው ነገር ታዋቂ እንዲሆን ረድቶታል። ማላ አካባቢ የተመለከትነው ይህ ወጣት በሻርክ ባለበት ውሃ ላይ ሲዋኝ ትግል ከዋኘ በኋላ ምንም ጉዳት ሳይደርስ በሰላም መውጣት ችሏል። እስከ መጨረሻው አብራችሁ ስለቆያችሁ አመሰግናለሁ። በቀጣይ ቪዲዮ እንገናኛለን። ሰብስክራይብ እና ላይክ ማድረግ አትርሱ።